ሰላም ተመልካቾች ጌትሽ ነኝ። ዛሬ ደግሞ ፓስት ፐርፌክትን እንማራለን። ፓስት ፐርፌክት ማለት ነው የሚለውን እናይና ከዛ ደግሞ መቼ እንዴት እንጠቀመዋለን የሚለውን እንማራለን ማለት ነው። ትምህርቱን ተከታተሉ። አዲስ ወደዚህ ብቅ ያላችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። ስለዚህ ዛሬ ፓስት ፐርፌክት እንግሊዝኛ ቴንስ ነው። በጣም የምትወዱትና የምትጠቀሙት የቴንስ አይነት ነው ማለት ነው። ትንሽ ያው አጠቃቀሙን እና ፎርሙላውን እንመለከታለን። መጀመሪያ እንደውም ስትራክቸሩን በማየት እንጀምራለን ማለት ነው። ስትራክቸር ወይም ደግሞ ፎርሙላው እንዴት ነው? ፓስት ፐርፌክት ስንል ምን አይነት አመሰራረት አለው የሚለውን ነው። መሰረታዊ ነገሩን ነው የምንመለከተው። መጀመሪያ መሰረታዊ ነገሩ ፓስት ፐርፌክት የምንለው ግሶቹ እንደዚህ ሲቀመጡ ነው። አንድ አረፍተ ነገር እንደዚህ አይነት ግሶች ሲኖረው ፓስት ፐርፌክት ይባላል። ሃድ ሊኖረው ይገባል። እንደገና ከሃድ ጋር ደግሞ ሌላ ተጨማሪ ዋና ግስ ወይም ደግሞ ሜን ቨርቡ ቨርብ ስሪ ሆኖ መቀመጥ አለበት ማለት። ስለዚህ ሃድ ፕላስ ቨርብ ስሪ ያልኩት ለዛ ነው። ስትራክቸር ብዬ ሃድ ሲደመር ቨርብ ስሪ። ሃድ መኖር አለበት የግድ ቨርብ ስሪ መሆን አለበት ዋናው ግስ ደግሞ ማለት ነው። ለምሳሌ ሃድ ጎን የሚለው አሁን ሃድ የምትለው ግስ አለች፣ ዋና ግስ አይደለችም። እንደገና ደግሞ ጎን የሚለው ሜን ቨርብ ነው፣ በቨርብ ስሪ ነው የተቀመጠው ማለት ነው። ስለዚህ ሃድ ጎን አሁን ይሄ ፓስት ፐርፌክት ነው ማለት ነው። እንደዚህ ከሃድ ጋር ቨርብ ስሪ ሆነው ግሶች ሲቀመጡ ያ አረፍተ ነገር በፓስት ፐርፌክት ቴንስ ነው የተቀመጠው ማለት ነው። ኦኬ። ስለዚህ ሃድ ፕላስ ፓስት ፓርቲሲፕል ወይም ደግሞ ቨርብ ስሪ ማለት አንድ ነው። ኦኬ። ሃድ ፕላስ ፓስት ፓርቲሲፕል ይባላሉ ወይም ደግሞ ቨርብ ስሪ እንላቸዋለን። ቨርብ ስሪ ሶስተኛው የግስ ፎርም ናቸው። ኦኬ። ስለዚህ ሃድ ጎን ለምሳሌ እዚህ ጋር ማለት ነው። ተጨማሪ ደግሞ ላሳያችሁ እዚህ ጋር ኤግዛምፕሎችን she had done, he had done, it had done, Sarah had done, I had done, they had done, we had done, you had done። አሁን እነኚህ ሁሉም had done እና done ናቸው ማለት ነው። ስለዚህ had ፕላስ ቨርብ ስሪ ነው። ስለዚህ እነኚህ አረፍተ ነገሮች ሙሉ በሙሉ በፓስት ፐርፌክት ነው የሚሆኑት ማለት ነው። ምክንያቱም had አላቸው። ከሃድ ቀጥሎ ደግሞ የገባው ዋና ግስ በቨርብ ስሪ ፎርም ወይም ደግሞ በፓስት ፓርቲሲፕል ነው ማለት ነው የገባው። ለዛ ነው። ኦኬ። እስቲ ጠቅለል ባለ መልኩ የፓስት ፐርፌክት ጥቅም ወይም ደግሞ ለምን ያገለግላል በብዛት ወይም ደግሞ ቋሚ የሆነ ጥቅሙ ምንድነው ካላችሁኝ፣ ጀነራል ከሚለው ጋር past perfect expresses something happened before another event in the past ይላል። ባለፈ ጊዜ አንድ ድርጊት ከአንዱ ቀድሞ ሲመጣ ማለትም ተከታትለው የመጡ ድርጊቶች ማለት ነው። ሁለት ድርጊቶችን አንዱ ከዛኛው በፊት እንደተከሰተ ለመናገር ፓስት ፐርፌክትን እንጠቀማለን ማለት ነው። ሁለት ክስተቶች ወይም ሁለት ድርጊቶች ኦኬ፣ አንዱ ከዛኛው ቀድሞ የመጣ ሲሆን እነሱን ድርጊቶች ለመግለጽ ሁለቱን አንድ ላይ ለመግለጽ ፓስት ፐርፌክት በጣም ቋሚ አገልግሎቱ ነው ማለት ነው። በተጨማሪ ደግሞ የፓስት ፐርፌክትን ጥቅሞች ከምሳሌ ጋር እያደረግን ደግሞ እንመለከታለን ማለት ነው። በመጀመሪያ ይሄንን ነው የምናየው። የመጀመሪያው የፓስት ፐርፌክት አገልግሎት to express something occurred before another action in the past አሁን ያየነው ማለት ነው። ዋና ጥቅሙ ብለን አሁን ያየነው ይሄኛው ነበር። ዋና የፓስት ፐርፌክት ጥቅሙ express something occurred before another action in the past ኦኬ። ባለፈ ጊዜ ሁለት ከአንዱ በፊት አንዱ ሲከሰት ማለት ነው። ሁለት ድርጊቶች ናቸው ተከታትለው ነው የተከሰቱት ማለት ነው። ኦኬ። አንዱ ከሌላው ቀድሞ አንዱ ደግሞ ተከትሎ ሲከሰቱ የእንደዚህ አይነት ሁለቱን አንድ ላይ ለመግለጽ ፓስት ፐርፌክትን እንጠቀማለን ማለት ነው። ለምሳሌ እስቲ ኤግዛምፕል እንመልከት እዚህ ጋር። ኤግዛምፕል I did not have any money
because I had lost my wallet ይላል። I did not have any money because I had lost my wallet የኪስ ቦርሳዬን ጥዬ ስለነበር ምንም ገንዘብ አልነበረኝም ይላል። ኦኬ ኤግዛምፕሉ ስታዩ I did የምትል ሲምፕል ፓስት ቴንስ ናት። so I did not have any money ማለት እሷ ሲምፕል ፓስት ቴንስ ናት። because I had lost my wallet ይላል። ምክንያቱም I had lost አሁን had lost በፓስት ፐርፌክት ነው የተቀመጠው ማለት ነው። had lost ስለዚህ ሁለት ድርጊቶች አሉ እዚህ ጋር። የመጀመሪያው I did not have any money ይላል። ገንዘብ የለውም። ይሄ አንዱ ድርጊት ነው የተከሰተው ገንዘብ ማጣቱ ነው። ሁለተኛውና ከሱ ቀድሞ ግን የተከሰተው because ብሎ የገለጸው I had lost my wallet ይላል። ስለዚህ አሁን ገንዘብ ከማጣቱ ቀድሞ ምን ተከሰተ ማለት ነው? ዋሌት ወይም የኪስ ቦርሳዬን ጣልኩኝ ይላል። በዛ ምክንያት ደግሞ አሁን ምንም ገንዘብ የለኝም ይላል ማለት ነው። ኦኬ ስለዚህ አሁን I had lost my wallet የሚለው ቀድሞ የተከሰተውን ድርጊት ለመግለጽ ፓስት ፐርፌክት ተጠቅሟል ማለት ነው። had እና lost አንድ ላይ had ሲደመር verb 3 ወይም ፓስት ፐርፌክት ፓስት ፓርቲሲፕል ነው ማለት ነው። lost የሉዝ የመጣል ፓስት ፓርቲሲፕል ወይም verb 3 lost ነው ማለት ነው። ኦኬ ስለዚህ እንደዚህ ሁለት ድርጊቶችን አንዱን ከዛኛው በፊት እንደተከሰተ ለመግለጽ እንጠቀማለን ማለት ነው። ተጨማሪ ምሳሌ በዚህ አንድ እንጨምራለን። Alex knew Mumbai so well because he had visited the city several times. Alex knew Mumbai so well because he had visited the city several times. Okay? ከተማውን ብዙ ጊዜ ጎብኝቶ ስለነበር አሌክስ ሙምባይን በሚገባ ያውቃታል ይላል ማለት ነው። ይሄኛውም እንግዲህ ሁለት አረፍተ ነገሮች ናቸው። ሁለት ሲምፕል አረፍተ ነገሮች አሉ። አሌክስ ኒው ሙምባይ ሶ ዌል የሚለው አሌክስ ሙምባይን በደንብ ያውቃታል የሚለው አንድ አረፍተ ነገር ነው። ከዛ because he had visited the city several times ደግሞ he had visited the city several times የሚለው ደግሞ ሌላኛው የተከሰተ ድርጊት ነው። ራሱን የቻለ አረፍተ ነገር ነው፣ ግን አንድ ላይ ሁለት አረፍተ ነገር አያይዘን ኮምፓውንድ ሴንቴንስ ሆነው ነው ማለት ነው እዚህ ጋር። ስለዚህ ኮምፓውንድ ሴንቴንስ ነው ይሄ ሴንቴንስ። አሌክስ ኒው ሙምባይ ሶ ዌል የሚለው የመጀመሪያው ነው። በሲምፕል ፓስት ቴንስ ነው። ኒው የምትለው ፓስት ቴንስ ብቻ ናት። ስለዚህ ሲምፕል ፓስት ቴንስ ውስጥ ነው ያለችው እሷ። because he had visited the city several times የሚለው ግን past perfect ነው። he had visited the city several times። እዚህም ጋር ሁለት ድርጊቶች አሉ። አንደኛ አሌክስ ሙምባይን በደንብ ማወቁ አንዱ አረፍተ ነገር ነው። ሁለተኛው ግን ምክንያቱ ነው። ከዛ በፊት ምን ተከሰተ? ከዚህ በፊት ብዙን ጊዜ ተመላልሶ ስለነበረ ወደዛ ማለት ነው። ኦኬ ይሄኛው የሚቀድመው ድርጊት ነው። የትኛው ነው የሚቀድመው? አሌክስ ብዙን ጊዜ ተመላልሶ መጎብኘቱ ሙምባይ፣ በዛ ምክንያት ውጤቱ ምን ሆነ ማለት ነው? በደንብ አወቃት ማለት። ስለዚህ had visited የሚለው ቀድሞ የተከሰተው ድርጊት ነው፣ በፓስት ፐርፌክት የተቀመጠው ማለት። ስለዚህ አንዱ በፓስት ፐርፌክት በፊት የተከሰተው በፓስት ፐርፌክት ነው የሚሆነው፣ ያኛው ግን ሁለተኛው በሲምፕል ፓስት ይሆናል ማለት ነው። ይሄኛው ዋናው የፓስት ፐርፌክት አጠቃቀም ነው ብለናል። ሁለተኛውን አጠቃቀም ደግሞ እንመለከታለን። እስቲ ሁለተኛው to express something started in the past and continued up until another action in the past ይላል። ኦኬ to express something started in the past ባለፈ ጊዜ ጀምሮ ይላል። started in the past and continued up until another action in the past ባለፈ ጊዜ ነው ጀመረው እስከሆነ ጊዜ ወይም ደግሞ አንድ ሌላ ድርጊት እስኪጀምር ይላል። ሌላ ነገር ሌላ ድርጊት ወይም ሌላ ክስተት እስኪጀምር ድረስ የቀጠለ ድርጊትን ለመግለጽ ፓስት ፐርፌክትን እንጠቀመው። ሁለቱም ባለፈ ጊዜ ነው። አንዱ ጀምሮ እስከሆነ ጊዜ ቀጠለ፣ ሌላኛው ሁለተኛው ሲጀምር አቆመ ማለት ነው ያኛው። ኦኬ ለምሳሌ we had the car for 10 years before it broke ይላል። we had
the car for 10 years before it broke ይሄኛውን አይታችሁ ከሆነ አሁን had past perfect ነው guys okay had ሁለት አይነት ቴንስ ነው አንደኛ ዋና ቴንስ ወይ ዋና ግስ ሆኖ ይገባል ኦኬ ሜን ቨርብም ይሆናል had ኦኬ ትርጉሙ ነው የሚለየው እንጂ ነበረን ነው we had that car for 10 years ይላል ኦኬ ለ10 አመታት ያቺን መኪና ነበረን ይላል we had that car for 10 years before it broke ኦኬ ከመሰበሯ በፊት ስለዚህ የነበራቸው እስከመቼ ነው ማለት እስኪሰበር ድረስ ልክ የመሰበር ድርጊት ሲከሰት ከዛ በኋላ አልነበራቸውም ማለት ነው ነበረን ለማለት ነው ኦኬ የተወሰነ ጊዜ ባለፈ ጊዜ ለ10 አመት ያቺን መኪና ነበረችን ይላል በፓስት ፐርፌክት we had that car for 10 years ይልና before it broke ይላል ከዛ ግን ከመሰበሩ በፊት ይላል ስለዚህ ቀጥሎ የተከሰተ መሰበር አለ ማለት ነው እስከዛ በፊት ግን ነበረን እንደነበራቸው ለመግለጽ ነው ማለት ነው ሌላ ተጨማሪ ምሳሌ እናያለን by the time Alex finished his studies he had been in London for 8 years for over 8 years ይላል ኦኬ አሌክስ ትምህርቱን ሲጨርስ ሎንዶን ውስጥ 8 አመት ሆኖት ነበር ይላል ኦኬ ትምህርቱን ሲጨርስ መቼ ትምህርቱን ሲጨርስ ማለት ነው ሲያጠናቅቅ ባጠናቀቀበት ጊዜ ስንት አመት ሆኖት ነበር 8 አመት ሆኖት ነበር አሁን ግን አጠናቆ ጨርሶ ላይኖርም ይችላል ማለት ነው አሌክስ ሎንዶን ውስጥ ግን ያኔ ትምህርቱን ሲጨርስ ማለት ነው ይሄነኚህ ሁለቱም ያለፉ ድርጊቶች ናቸው መጨረስም ጨርሷል እንደገና አሁን ሎንዶን ውስጥም ላይኖር ይችላል ግን ምን ለማለት ነው ያኔ ሲጨርስ እዛ ትምህርቱን ሲመረቅ 8 አመት በላይ ወይም 8 አመት ሆኖት ነበር ሎንዶን ውስጥ ማለት ነው ኦኬ ለ8 አመታት እና ከዛ በላይ ኖሯል ለማለት ነው by the time በዛን ጊዜ አሌክስ finished ይሄም በpast tense እና በpast perfect ነው አንድ ላይ ማለት ነው finished የምትለው past tense simple past tense ናት he had been የምትለው ደግሞ past perfect ናት ማለት ነው እነኚህም ሁለት ባለፈ ጊዜ የተከሰቱ ድርጊቶች ለተወሰነ ጊዜ ሲመረቅ ምን አደረገ ማለት ነው አቆመ እዛ መኖሩን አቆመ ማለት ያቆመ ሲመረቅ የሆነ ድርጊት ሲመጣ አንዱ ያቆማል ብያለሁ ለምን ሲመረቅ ለትምህርት ነበር የሄደው ከዛ ተምሮ ሲጨርስ 8 አመት ቆየ ሲጨርስ ልክ ሲጨርስ 8 አመት ሆኖት ነበር ለንደን ውስጥ ለማለት ነው ማለት ነው ቀጣይ ተጨማሪ ምሳሌ እንደዚሁ they felt bad about selling the house because they had owned it for more than 40 years ይላል እነርሱ ከ40 አመት በላይ ንብረታቸው የነበረውን ቤት በመሸጣቸው መጥፎ ስሜት ተሰማቸው ይላል ኦኬ ይሄኛውም they felt simple past tense not felt እንደገና ለምን ምን ፌል አረጉ ይላል they felt bad መጥፎ ተሰማቸው about selling the house ቤቱን ስለመሸጣቸው በጣም ጥሩ ነገር አልተሰማቸውም ይላል ምክንያቱ because they had owned it for more than 40 years okay they had owned it for more than 40 years 40 አመት ያህል ንብረታቸው የሆነ ቅርስ ነው ማለት ነው ሲሸጡት ምን አለ ቅር አላቸው ይላል ማለት ነው ይሄኛው ሁለት ባለፈ ጊዜ ውስጥ የተከሰተ ድርጊት ነው 40 አመት የሚኖሩት ያኔ ከመሸጣቸው በፊት ልክ ሲሸጡ መኖሩን አቆመዋል ማለት ነው ቤት ውስጥ ሶስተኛ የፓስት ፐርፌክት አገልግሎት ወይም ጥቅም to describe specific times within the past perfect እስቲ past perfect ውስጥ exact ታይሙን ወይም ደግሞ ጊዜን እንዴት እንገልጻለን የሚለውን እንመለከታለን ደግሞ ኦኬ ጊዜን ስንገልጽ ለምሳሌ ይሄን አርፍተ ነገር እንመልከት she had visited her Japanese relatives once before she moved in with them in 1996 she had visited her Japanese relatives ዘመዶች ማለት ነው she had visited her Japanese relatives once before she moved in with them in 1996
ጃፓናዊ ዘመዶቿ ጋር ወደ ጃፓን ከመግባቷ በፊት አንዴ ጎብኝታቸው ነበር ይላል። ሄዳ ጎብኝታቸዋለች ማለት ነው። አሁን እዚህ ጋር in 1996 ስለዚህ in ብለን መጠቀም እንችላለን ማለት ነው። ኦኬ she had visited her Japanese relatives ኦኬ አያችሁ ከፓስት ፐርፌክት ጋር እንደዚህ ነው የምንጠቀመው before she moved in with them in 1996 before argot she moved in with them in 1996 ግን she had visited her Japanese relatives in 1996 አንልም ኦኬ አሁን እዚህ ጋር ሁለት አረፍተ ነገሮች ናቸው ያሉት she had visited her Japanese relatives የሚለው አለ once before she moved in አሁን እዚህ ጋር she moved in with them in 1996 የሚል አለ she moved ይሄ simple past tense ነው she moved in with them in 1996 እሱ ጋር ጊዜን ተጠቀምን ማለት ነገር ግን ከፓስት ፐርፌክት ጋር ጊዜን አንጠቀምም ጋይስ ኦኬ እዚህ ጋር ከፓስት ፐርፌክት ብቻ ቢሆን ይሄ አረፍተ ነገር እዚህ she moved in with them የምትለዋ simple past tense ናት movedን በፒንክ ከለር የጻፍኩት ለዛ she moved የምትለዋ simple past tense ነው in with them in 1996 የምትለዋም 1996 የምትለዋም ደግሞ ከmoved ጋር ነው የተጠቀምናት እንጂ had visited ጋር አይደለም had visited ጋር specific timeን ከpast perfect ጋር ብቻ አንጠቀምም ምክንያቱም የሚያወራው ለረጅም ጊዜ ስለሆነ past perfect ኦኬ አራተኛ ጥቅሙን ደግሞ ወይም አጠቃቀሙን እንመለከታለን adverb placement past perfect ስንጠቀም ተውሳከ ግሶችን እንዴት ነው ምናስገባው የሚለው ነው የምንመለከተው ተውሳከ ግሶች እንዴት ነው የሚገቡት adverbs እንዴት ነው ከpast perfect tense ጋር የምንጠቀመው የሚለው ነው ለምሳሌ እዚህ ጋር you had previously studied English before you moved to New York ይላል you had previously studied የምትለውን እስቲ had አለ previously አለ studied አለ ኦኬ አሁን had studied የሚለው past perfect ነው obviously ግን previously የምትለው መሃል ላይ ገባች እቺኛዋ ምንድናት ማለት ነው adverb ናት ወይም ተውሳከ ግስ ናት ማለት ስለዚህ adverb ስንጠቀም በሁለቱ መሃል ነው የምናስገባው ኦኬ you had እና previously ቀጥሎ ከዛ studied ስለዚህ በhad እና በstudied መካከል previously አስገባን ማለት ነው ስለዚህ adverbs መሃል ላይ ነው የሚገቡት በhad እና በዋናው verb መሃል ነው ማለት ነው የሚገቡት በpast perfect ኦኬ ተጨማሪ ምሳሌ እዚህም ጋር had you previously studied English before you moved to New York ይሄ ደግሞ ጥያቄ ሲሆን ነው had you previously studied እንደዚሁ previously የምትለው adverb አሁንም በhad እና በstudied መሃል ነው የገባችው had you ከዛ previously studied ስለዚህ ብዙን ጊዜ ተውሳከ ግሶች በhad እና በዋናው ግስ መሃል ነው የሚገቡት ማለት ነው በpast perfect ኦኬ ሌላኛው የpast perfect አጠቃቀም active passive ነው active passive ለመስራት ሰባተኛው active passive formation ኦኬ ባለፈው እንደተመለከትነው ይሄኛው የመጨረሻው ነው active እና passive sentenceን ለመስራት እንጠቀማለን ማለት ነው ኦኬ ለምሳሌ እዚህ ጋር active passive George had repaired many cars before he received his mechanic's license ይላል George had repaired many cars before he received his mechanic's license ይላል ምን ማለት ነው ጆርጅ የመካኒክ ፍቃድ ከማግኘቱ በፊት ብዙ መኪኖችን ጠግኖ ነበር ይላል ላይሰንስ ሳያገኝ ይችል ነበር ማለት ነው ጠግኖ ነበር ማለት ነው ስለዚህ ይሄ አሁን active sentence ነው George had repaired many cars before he received his mechanic's license passive ሲሆን ደግሞ many cars had been repaired by George
እንደዛ ነው የሚሆነው። many cars had been repaired by George before he received his mechanic's license ይሄ ፓሲቭ ሲሆን ነው ማለት ነው። ኦኬ ስለዚህ አክቲቭ ፓሲቭንም እንደዚህ እንሰራበታለን ማለት ነው በፓስት ፐርፌክት። እነኚህ ፓስት ፐርፌክት ነው። had been repaired ፓስት ፐርፌክት ነው። እዚህም ጋር had repaired ጆርጅ had repaired የሚለው ደግሞ ፓስት ፐርፌክት ነው ማለት ነው። ስለዚህ ፓስት ፐርፌክት እንደዚህ እንጠቀማለን ማለት ነው ለፓሲቭ እና አክቲቭ ሴንቴንስ ውስጥ ማለት ነው። ዛሬ ይሄን ነበር ያየነው። እርግጠኛ ነኝ ስለ ፓስት ፐርፌክት የሆነ ነገር አዲስ ወይ ያስታውሳችኋል ወይ የተማራችሁት ነገር አለ። ጎበዝ ናችሁ ማለት ነው። በጣም